ሰላም፣ እንዴት ናችሁ? ስለ ሄቨን ከሰማን በኋላ ሁላችንም እጅግ በጣም አዝነናል። ልባችን ተሰብሯል። ደሃ ሀገር በአጠቃላይ ሁሉም ሰው ተነቃቅቶ በደንብ ጉዳዩን ያወገዘው ጉዳይ ነው እና ዛሬ ላይ ምን ላይ ደረሰ? ምክንያቱም ሁላችንም እንነሳና ፍትህ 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 እንላለን። ምንም አይነት ለውጥ ሳናገኝ ወይ ደግሞ ምንም የሚሰጠን ምንም አይነት ሪስፖንስ ሳይኖር ከህግ አካላት ወይም ከመንግስት ወይ ደግሞ ከሚመለከተው አካል ብቻ ምንም አይነት ነገር ሳናገኝ ዝም ብለን ፍትህ ፍትህ ብለን ብቻ ያልፋል እና በዚህም ምክንያት መሰለኝ ሶሻል ሚዲያ ላይ አንረሳውም፣ አሁንም እያመመን ያለው የሚል አይነት እንቅስቃሴዎች እየተካሄዱ ያሉት፣ ቪዲዮዎች እየተሰሩ እየተለቀቁ ነው ያሉት። በጣም ደስ የሚለው ደግሞ ወንዶች እንደውም ፊት ቀድመው ነው ሁላ ይህን ጉዳይ እያወገዙ ያሉት። አሁንም አንረሳውም የሚሉ ብዙ ወንዶችን እየተመለከትኩኝ ነው ያለሁት። በጣም እናመሰግናለን። ሴቶች በይበልጥ ተጠቂ ስለሆንን ነው እንጂ ወንዶችም የዚህ ገፈት ቀማሽ እየሆኑ ያሉበት ወቅት ላይ የደረስ ነው። ስለዚህ አንድ ወንድ ይህንን ጉዳይ ሲቃወም ለራሱ ሳይሆን ወይ ደግሞ እኔ ሊደርስብኝ ላይደርስብኝ ይችላል ብሎ ሳይሆን አንድ ሰው ብቻውን አንድ ሰው አይደለም፣ ሙሉ ሰው የሚሆነው ከሰዎች ጋር ነው። እህት ሲኖረው እናት ሲኖረው ነው አንድ ሰው ሙሉ የሚሆነው፣ ወይም ደግሞ በሚወዳቸው ሴት ጓደኞቹ ደህንነት ላይ የተመሰረተ ነው ሙሉነቱ። እና ስለ ሴቶች መብት ስለ ሴቶች ፍትህ ሲጠይቅ አንድ ሰው ለራሱ ነው እየጠየቀ ያለው ተብሎ የሚታሰበው ማለት ነው። እና ከዚህ ጋር ተያይዞ ሶሻል ሚዲያ ላይ ያለው እንቅስቃሴ በጣም አሪፍ ነው። ሶሻል ሚዲያ ላይ አክቲቭ ያልሆንን ሰዎች ደግሞ በዚሁ ጉዳይ ለዚሁ ጉዳይ ስንል መሆን አለብን፣ መንቀሳቀስ አለብን ሁላችንም ፍትህ እስኪያገኝ ድረስ። እስከየት ድረስ ለሚለው ደግሞ በውጭውም ዓለም እንደዚህ አይነት ነገር ተከስቶ ያውቃል፣ ተፈጥሮ ያውቃል ይሄ ጉዳይ እና አንድ ቪዲዮ አሁን አስከት እያሳያችኋለሁ። በጣም በሚያስገርም ሁኔታ ተመሳሳይ የሆነ ኬዝ ነው እና ተመሳሳይነቱ እስከምን ድረስ እንደሆነ ቪዲዮ ላይ ትመለከታላችሁ። እድሜያቸው ተመሳሳይ ነው። የደፋሪውም የተደፋሪዋም እድሜ ተመሳሳይ ነው። የዛሬ 30 ዓመት ገደማ የተፈጠረ ታሪክ ነው እና በውጭው ዓለም በጣም የሚያስገርም እና የሚያስደነግጥ ነገር ነው። ታዲያ በዛ ጊዜ ውጭው ዓለም ላይ ምን ተፈጠረ? ህዝብ በነቂስ በመጮሁ አሁን ላይ ኢትዮጵያ ውስጥ እየሆነ እንዳለው ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይም ነው ይሄ ነገር እየሆነ ያለው። ሁሉም ሰው ነው ምንድን ነው እየተቃወመ ያለው እና ምን ለውጥ አመጣ? የዛኔ የዛሬ 30 ዓመት ምን ለውጥ አመጣ? በውጭው ዓለም የተፈጠረው ነገር ዛሬ ሳ ኢትዮጵያ ውስጥ ምን እስኪያመጣ ድረስ ነው የምንጮኸው የሚለው ምናልባት እንደ ማስተማሪያ ይሆነናል ብዬ ስላሰብኩኝ ነው ቪዲዮውን የማሳያችሁ። ተከታትለን እንመለስ። ፈረንጆቹ ማይንድ ብሎይንግ የሚሉት አይነት መረጃ ነው የምነግራችሁ። በጣም የሚገርም የሚያስደንቅ ግጥምጥሞች ነው። አሁን የምነግራችሁ ታሪክ ከእኛዋ ሄቨን ጋር ተመሳሳይ የሆነ ክስተት ነው። ምንም እንኳን ሁለቱ ታሪኮች የተፈጸሙበት ቦታ በርቀት የ10954 ኪሎ ሜትር ልዩነት ቢኖራቸው፣ ያኛው ታሪክ ከተከናወነ 30 ዓመት ቢሞላው፣ ታሪኩ እንዳለ የሄቨንን የህልፈት ታሪክ የደገመ መሆኑ በጣም የሚደንቅ ነው። ይሄ ነገር በእርግጥ አጋጣሚ ብቻ ነው ወይስ ሌላ አይነት ክስተት ነው ብላችሁ እንድጠይቁ ያደርጋችኋል። ባለታሪኳ ሜጋን ካንካ ትባላለች። የሰባት ዓመት ታዳጊ ናት። እቺ ታዳጊ በምትኖርበት ቤት ጎረቤት ሆኖ የሚኖር ደግሞ ጄሲ ቲሚንዴኳሲ የተባለ የ33 ዓመት ወጣት ነበረ። ከዕለታት በአንዱ ቀን መርጦ ታዲያ እየተጫወተች በነበረበት ሰዓት ነይ የገዛሁትን አዲስ የቡችላ አሻንጉሊት ላሳይሽ ብሎ ወደ ቤት እንድትገባ ያደርጋታል። ቤት ውስጥ ከገባች በኋላ በጣም በዘግናኝ ሁኔታ እችን ሕፃን ይደፍራታል። ደፍሮ ቢያቆም ጥሩ ነበረ። አልበቃው ያደረገው ምንድን ነው? ከቁም ሳጥን ጋር ጭንቅላቷን አጋጭቶ እንድትሞት ያደርጋል። በእርግጥ እንዳጋጫት ወዲያው ሕይወቷ ሊያልፍ ስላልቻለ ደሟ በከፍተኛ ሁኔታ ነበር እየፈሰሰ የነበረው። ጭንቅላቷ መሬቱን እንዳያበላሽበት በማሰብ በሁለት ፕላስቲኮች ጠቅልሎ አለመሞቷን ሲመለከት ቀበቶውን ደግሞ አውልቆ እንደገና ሲጥ አድርጎ ነው የገደላት። በዚህ ብቻ አልበቃም። ይሄ ጨካኝና ክፉ አረመኔ ሰው ከሞተች በኋላ ከአስከሬኗ ጋር እንደገና ድጋሚ ግንኙነት አደረገ። ደፈራት በድጋሚ። ከዛስ ያደረገው ምንድን ነው? እንዳይታወቅበት አሻንጉሊቱን የገዛበት ትልቅ አሻንጉሊት ነው፣ እዛ ሳጥን ውስጥ አስገብቶ ጠቅልሎ ወስዶ አካባቢው የሚገኝ አንድ ተንቀሳቃሽ መጸዳጃ ቤት ነበረ፣ እዛ ውስጥ ነው የከተታት። በጣም የሚዘገንን ነገር ነው አይደል?
ይሄ ተከናወነበት እለቱን ስታውቁ ደግሞ በጣም ትደነቃላችሁ። የዛሬ 30 ዓመት በ1986 ዓመተ ምህረት ሐምሌ 22 ቀን ይሄ ክስተት የተከናወነው። በተመሳሳይ መልኩ ከ30 ዓመት በኋላ የኛዋ ህፃን ሄቨን ለህልፈት የተዳረገችበት ክስተትም ተመሳሳይ ነው። የደፈሯቸው ሰዎች እድሜያቸው 33 ዓመት ነው። ተደፋሪዎቹ ሁለቱም 7 ዓመታቸው ነው። የሚደንቀው ሁኔታ ሁለቱም ከተሞች ኒውጀርሲ እና ባህር ዳር ተመሳሳይ ናቸው። ባህር ዳርቻ ያላቸውና በሐይቅ የተከበቡ ከተሞች ናቸው። ከዛ በተጨማሪ ደግሞ ሁለቱም ህፃናት የተደፈሩበት መንገድና ወደ ቤት የገቡበት መንገድ ተመሳሳይ ነው። ከዛ በተጨማሪ ሁለቱም ህፃናት ከተደፈሩ በኋላ የተገደሉበት መንገድ ተመሳሳይ ነው። ይሄኛውም አውጥቶ ጥሏታል፣ ያኛውም አውጥቶ ጥሏታል። ከሁሉም በላይ የገረመኝ ደግሞ ህፃናቱ የተደፈሩበት ቀን ሁለቱም ተመሳሳይ መሆኑ ነው። የሶስት ቀን ልዩነት ብቻ። እና ይሄ ነገር አጋጣሚ ነው ወይስ ሌላ አይነት ክስተት ነው ብላችሁ ታስባላችሁ? በወቅቱ ታዲያ የህፃን ሜጋን ህልፈት ከኒውጀርሲ አልፎ መላዋን አሜሪካ ከዛም አልፎ በመላው ዓለም ትልቅ መነጋገሪያ የሆነና መላው አሜሪካውያንን ያስቆጣ ጉዳይ ነበረ። በዚህ የተነሳ የኒውጀርሲ ትልቅ ህግ ለማውጣት ተገዷል። ያ ህግ ምን እንደሚባል ታውቃላችሁ? ሜጋን ሎው ይባላል። በዚች ህፃን ብላቴና ስም የተሰየመ ህግ ነው። ይሄ ህግ በዋናነት የሚያተኩረው እንዲህ አይነት በአስገድዶ መድፈር ላይ ወይም በጾታዊ ጥቃት ላይ ያተኮረ ወንጀል የሚፈጽሙ ሰዎች በብሔራዊ ቋት ተመዝግቦ ስማቸው የሚገኝበትና ምናልባትም ከማንኛውም ማህበራዊ አገልግሎት እንዲገለሉ የሚያደርግ ቋት ነው። በወቅቱ የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን ግን ይሄ አዋጅ በአንድ ግዛት ብቻ ተወስኖ እንዲቀር ስላልፈለጉ በመላው አሜሪካ አስገዳጅ ህግ ሆኖ እንዲተገበር አድርገውታል። በዚህ የተነሳ ይሄን ህግ የተከተሉ ሌሎች ሀገራትም ምሳሌ አድርገው ብዙ ህጎችን እንዳወጡ ይነገራል። በወቅቱ ይሄ ወንጀል ፈጻሚ ሰው የሞት ቅጣት ነበር የተፈረደበት። ሆኖም ግን የሞት ቅጣቱ ወዲያው ተግባራዊ ሳይደረግ ለረጅም ጊዜ ቆየና ከዛሬ 15 ዓመት አካባቢ በፊት የግዛቱ አገረ ገዢ የሞት ቅጣት የሚባልን ነገር በሙሉ ከሀገሪቱ አነሳ። በዚህ የተነሳ የዚህ ወንጀለኛም የሞት ቅጣት ወደ እድሜ ልክ ጽኑ እስራት፣ ይግባኝ ወደ ሌለው እስራት ማለት ነው፣ እንዲቀየር ተደርጎ አሁንም እስር ቤት ውስጥ ነው የሚገኘው ማለት ነው፣ እድሜ ይፍታ ተብሎ። ይህን ጉዳይ ዛሬ እንዳነሳ ምክንያት የሆነ ታዲያ አሁን የነገርኳችሁን ታሪክ ጨምሮ ሌሎችንም ግለሰቦች መሰረት ያደረጉና ወንጀል የተፈጸመባቸው ወይም ከነሱ ጋር ጉዳዩ የሚገናኙ ሰዎችን ስም መጠሪያ ያደረጉ በርካታ ህጎች በመላው ዓለም ላይ የሚገኙ አሉ። ለነዚህም እንደው በምሳሌነት እዚህ ዊኪፔዲያ ላይ የተዘረዘሩትን በጥቂት ሀገራት እየተተገበሩ የሚገኙ ህጎችን እንኳን ብትመለከቱ ህጎችን በሰው ስም መሰየም የተለመደ ነገር መሆኑን እንመለከታለን። በሀገራችን የሚወጡት ህጎች በተለይም አዋጆች በቁጥር እንደሆነ ሁላችንም እናውቃለን። ይህ ከህግ አካሄድና አሰራር አንጻር ምን እንደሚመስል የህግ ባለሙያ ስላልሆንኩኝ አስተያየት መስጠት አልችልም። ነገር ግን ከነዚህ ዓለም አቀፍ ልምዶች በመነሳት የህፃን ሄቨን ህልፈት ማህበረሰቡን እንዴት እንዳስቆጣ እያየን ነውና ምናልባትም በጾታዊ ጥቃትና ትንኮሳ ላይ የሚያተኩሩ መሻሻል የሚገባቸው ህጎች ወይም እንደ አዲስ የሚወጣ አዋጅ ካለ ግን በዚች ብላቴና ስም ሊሰየም ከቻለ ምናልባትም መታሰቢያነቱም ለተጽዕኖ ፈጣሪነቱም ትልቅ አስተዋጽኦ ሊያደርግ እንደሚችል ከዓለም አቀፍ ተሞክሮች ተነስቶ መናገር ይቻላልና ምናልባት የህግ ባለሙያዎች ይህን ጉዳይ ከግንዛቤ ውስጥ አስገብታችሁት በጾታዊ ጥቃትን ለመዋጋት የሚያስችለውን አዋጅ በህፃን ሄቨን ስም የልፋታችን መጨረሻ ወይም ደግሞ ድምጻችንን የማሰማታችን ውጤቱ ምን ደረጃ ሊደርስ ይችላል የሚለውን እንድንመለከት ያደረገን ይመስለኛል። ሪፎርም ካስፈለገን በህግ ላይ የህግ ባለሙያዎች ታውቁታላችሁና ምን ያህል መስተካከል እንደሚችል እንዴት እንደሚለወጥ ታውቁታላችሁና በዚህ ዙሪያ እናንተም ያላችሁን አቅም ብትጠቀሙና የማያዳግም አይነት እርምጃ በደፋሪዎች ላይ ቢወሰድ ምናልባትም የሄቨን ኬዝ ለብዙ ሴቶች ከዚህ በፊትም ተደፍረው ለሞቱ አሁንም እየተደፈሩ ላሉ ወደፊትም በእንደዚህ አይነት ምግባር ላይ
ተጠቂ ለሚሆኑ ሴቶች ምላሽ የሚሰጥ አይነት እስከሚሆን ድረስ ድምጻችንን ማቆም አይገባንም እና በተለይ ፌሚኒስት ነን ሲሉ የነበሩ ከዚህ በፊት የሴት ልጅ ጥቃትን ሲቃወሙ ብዙ ጫና ሲደርስባቸው የነበሩ ሶሻል ሚዲያ ላይ ሴቶች እናቃለንና እነሱን መቃወም መጨረሻው ምን እንደሆነ አይተንበታል። ከነሱ ጎን ሆነን ነው አሁን መታገል ያለብን። ከነሱ ጎን ብቻ ሆነን ሳይሆን እራሳችንም እነሱን ሆነን ነው መታገል ያለብን። ይሄንን ጉዳይ እንደዚህ አይነት ተጽኖ የሚፈጥር አይነት ውጤት እስካልመጣ ድረስ ማረፍ አይገባንም። ሁሌም ሶሻል ሚዲያ ላይ የሆነ ለውጥ እስካላየን ድረስ መንግስት ኃላፊነቱን ወስዶ ይሄንን ነገር እንደዚህ ብዬ ላሻሽል ወይም ደግሞ እንደዚህ አይነት ነገር ልለውጥ የሚል እንደዚህ አይነት ሐሳቦች አሉ። እነዚህን ሐሳቦች ተቀብሎ እርምጃ እስካልወሰደ ምላሽ እስካልተሰጠን ድረስ ጥቁር እየለበስን ነው የምንቆየውና ይሄ ነው የልፋታችን መጨረሻ ሊሆን የሚችለው ብዬ ስላሰብኩኝ ነው አሁን ላሳያችሁ የመጣሁት። እስኪ በሄቨን ዙሪያ ያሉ ከሰሞኑ ሶሻል ሚዲያ ላይ የወጡ ያሉ ነገሮችን በተጨማሪ እንመልከት። ዛሬ እጅግ በጣም ያሳፈሩኝን ሁለት ነገር ነው ይዤላችሁ የመጣሁት። የመጀመሪያው የፒቲሽን ጉዳይ ነው ወይም የፊርማ ማሰባሰቡ ሂደት ነው። የዛሬ ሳምንት ነበር ፖስት የተደረገው ኦገስት 17፣ ዛሬ 24 ነው። አንድ ሳምንት ሆኖታል፣ ግን በአንድ ሳምንት ውስጥ የተፈለገውን ያህል ፒቲሽን ማሰባሰብ አልተቻለም። 300 ሺህ ሰው ነው የሚፈለገው፣ እስካሁን ግን 250 ምናምን ሺህ ነው የተሰበሰበው። ኢማጂን በአንድ ሳምንት ውስጥ ማለት ነው። ታዲያ ይህ ማለት የሆነው እና የተፈጸመው ወንጀል አልተሰማንም፣ ለይምሰል ነው እያስመሰልን ያለ ነው ወደሚለው ጀጅመንት እያቀረበኝ ይገኛል ነው። ይሄ ፒቲሽን በተጀመረ በሰዓታት ብቻ ነበረ እንደተደረገው እንቅስቃሴ ያህል ፒቲሽኑ ሊሞላ የሚገባው የነበረው እና ዝም ብለን ነው ቪዲዮ እየሰራን ያለ ነው ማለት ነው። እሱን ነገር ልረዳው አልቻልኩም። ይሄኛው አንደኛው ወይ እኮ ነው እውነተኛ ፍትህና ከዚህ በኋላ ለሚመጡት እንደዚህ አይነት ወንጀሎች የማያዳግም ህግ እንዲወጣ የሚያግዘን አንደኛው ህጋዊ መንገድ ነው። ወደ ህግ አውጪው ህጋዊ በሆነ መልኩ አድሬስ የምናደርግበት መንገድ ነው። ባካችሁ ፒቲሽኑ እንዳያችሁት ነው ከተፈለገ ብላለች አንድ ፌሚኒስት። ከተፈለገ ምንም ማድረግ ይቻላል እና ከልባችን ከፈለግን የተባለውን ነገር ሁሉ እናደርጋለን፣ ተጽዕኖ መፍጠር እንችላለን ከፈለግን ነው። ከእነዚህ ሴቶች ጋር ማትስማማባቸው በጣም ብዙ ፖይንቶች ሊኖሩ ይችላል። ነገር ግን አሁን እነሱ ከመደገፍ ውጭ ሌላ ምንም አማራጭ አለን አይመስለኝ። እኔም ማልስማማባቸው ብዙ ፖይንቶች አሉ። ከእነሱ ሀሳብ ጋር ማልስማማበት የተለያዩ ሞደርኒስት የሆኑ ሀሳቦች ደስ የማይሉኝ ሀሳቦች ሊኖሩ ይችላሉ። አሁን ግን ወደድክም ጠላክም ከኛ ከእኔ ከአንተ በላይ እነዚህ ናቸው ለአንተ እህት ለአንተ እናት ተጨንቀው እያለቀሱ እያነቡ ህይወታቸውን መስዋዕት አድርገው ነፃነታቸውን መስዋዕት አድርገው ወጥተው እየታገሉ ያሉት እነዚህ ሰዎች ከዛሬ ድረስ ተናግረናቸው ምናት የዚህ ጉዳይ ሴቨሪቲው ሳይገባን ቀርቶ ሊሆን ይችላል። ምን ያህል የከፋ እንደሆነ ከነሱ ፐርስፔክቲቭ አንጻር መናገር ወይም ደግሞ ማሰብ አቅቶ ሊሆን ይችላል እስከዛሬ ድረስ። ነገር ግን እያየህ ነው፣ እየተፈጠረ ያለውን ነገር እየተመለከትክ ነው፣ እስካሁን እያወሩበት የነበረውን ነገር። እኔም ሌቶኝ ሊሆን ይችላል አሁን ላይ ለምን አወራህ ምናምን አይነት ነገር ሊፈጠር ይችላል። ግን ቤተር ሌት ዳን ኤቨር ይባላል። በቃ ባረፍድም ተናገር ያለው ስለዚህ ጉዳይ እነዚህ ሰዎች ወጥተው እየተናገሩ ይህን ሁሉ ነገር እንዲቆም በጣም ትልቅ ትግል ውስጥ ነው ያሉት። ለዛ በተቻለን መጠን ወንዶች ከወንዶች ጋር ነው እያወሩ ያለሁት። እነዚህ ሰዎች በተቻላችሁ መጠን ማትደግፏቸው ሀሳቦች ቢኖሩም ነገሩን ፐርሰናል አድርገን እነሱን ማጥቃት፣ የተለያዩ ነገሮችን ማድረግ ጭራሽ ማቆም አለብን። በተቻልነው አቅም እንደውም የሚሉንን ነገር መስማት፣ ከኛ በላይ ብዙ ነገር እንደሚያውቁ ማመን አለብን። ስለ ሴቶች ጉዳይ ማለት ነው። በተለያዩ ጉዳዮች ላይ ሌላ ጊዜ ማውራት በሚቻልበት ሰዓት እናወራለን። ነገር ግን አይቀድምም፣ ፕራዮሪቲ የሚባል ነገር አለ። ትንሽ ልጅ እየተደፈረች እንደዛ እየሆነች ስለ ሌላ ጉዳይ ከነሱ ጋር ከራከራለሁ ብለህ በዚህ በኩል ሌላ ሰው ማጣት አስፈላጊ ነው ብዬ አላስብም። ለዛ እነዚህ ሰዎች በተቻለን አቅም ብንደግፋቸው፣ የሚሉንን ነገር ብንሰማ፣ አድርጉ የሚሉንን ነገር ብናደርግ፣ አጠገባቸው ብንቆም ነገሮች ትንሽ እንኳን እየተሻሻሉ ይመጣሉ ብዬ አስባለሁ። ለዛ እነዚህ ሰዎች በተቻለን መጠን እንደግፋቸው። በቃ ፌሚኒስት ነን ብለው ወጥተዋል። ፌሚኒዝም የሚባለው ቃል ራሱ ባይመች በቃ ስለ እህትህ ስለ እናትህ ነው። በትክክል በደንብ ብለኸዋል። በቃ የውስጤን ነው የተናገርከው። ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል። ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳጠፊ። ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ይህንን ይመስላል። በዚህ ሳምንት በህፃን ሄቨን ዙሪያ እና በአጠቃላይ በኢትዮጵያ ጥቃት በደረሰባቸው ሴቶች ዙሪያ
የሰበሰብኳቸው ቪዲዮዎች በቀጣይም ይሄንን ነገር እንቀጥላለን። ሶሻል ሚዲያ ላይ አክቲቭ ያሉንን ሰዎች ራሱ ለዚህ ጉዳይ ስንል አክቲቭ እንሆናለን ማለት ነው። አክቲቭ የሆናችሁ ሰዎች ደግሞ ያላችሁን ተደማጭነት፣ ተሰሚነት፣ ታማኝነት ተጠቅማችሁ ተጽዕኖ ለመፍጠር እንሞክር ነው የመጨረሻው መልእክቴ። ይህንን ይመስላል። አመሰግናለሁ ስለተከታተላችሁኝ። ቻናሌን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ